ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መቻለሁኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ የምትለዋን የደወል ምልክቷን ይጫናችሁ። ሁሌም የምለቃችሁ አዳዲስ ቪዲዮች የሚደርሳችሁ ቤተሰብ ሁኑ ማለት ነው። ወደፊት በዚህ ቻናል በጣም ብዙ ሰፊ አስተማሪና ለእናንተ የሚጠቅማችሁን ቪዲዮ ለመስራት ዝግጁ ላይ ነው ማለት ነው። እንዳያመልጣችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ፣ ነባሮችም ደግሞ ሼር አድርጉ። ዛሬ አዲስ ቪዲዮ ይዤላችሁ መጣሁኝ። ዛሬ የመጣሁበት ምንድን ነው? ያው እንደምታውቁት ሰሞኑን በቻናሌ ብዙ ልጆችም እየሞከሩት ለውጥ ያዩበት እኔም ደግሞ ሞክሬው ለውጥ ያየሁበትና የተጠቀሙበትን ለጸጉራችሁ እንዲለሰልስላችሁ ወይም እንዲያድግላችሁ የምትፈልጉ በተለይ ደግሞ አረብ ሀገር ያላችሁ እህቶቼ አረብ ሀገር ከመጣን ጸጉራችን ተበጣጠሰ፣ ጸጉራችን ተበላሸ፣ ጸጉራችን ሳሳ የምትሉ ብዙዎች ናችሁ እና በተለይ ደግሞ መዳሞች ከሱቅ የሚገዙላችሁን እንትኖች ይሄ ኬሚካል ያላችሁን ቅባቶች ብቻቸውን ባትጠቀሙ ተጠቅማችሁ ቀብታችሁ ደግሞ ብዙ ጊዜ ባታቆዩት ይመከራል ብዬ በተደጋጋሚ ይህን ተናግሬያለሁኝ። ዛሬ ደግሞ በቤታችሁ ውስጥ እንዴት እንደምታዘጋጁ ነው የማሳያችሁ ማለት ነው። ጸጉራችሁ ለሳሳባችሁ ማለት ነው ቤታችሁ ውስጥ አዘጋጅታችሁ መቀባት ትችላላችሁ ማለት ነው። በጣም አሪፍ ውህር ነው። እኔ ተጠቅሜ ለውጥ ያየሁበት ነው እና እናንተም ተጠቀሙት። ለማዘጋጀት ብዙ አይከብድም። በቀላል ነገር ነው ቤታችሁ ውስጥ የምታዘጋጁት ማለት ነው። በባለፈም እኔ ቪዲዮ ሰርቻለሁኝ እዚህ ላይ ይሄን ቤቢ ሄር እንዴት እንዳወጣልኝ ያን እየተቀበሉ ማለት ነው። በሶስት ወር ባልሞላ ነው እኔ ለውጥ ያየሁበት ያለሁት ማለት ነው። እና ቤታችሁ ተጠቀሙት። ቤታችሁ ውስጥ እየሰራችሁ ቤት ውስጥ ሰርተን የምንጠቀማቸው ውህዶች በጣም አሪፍ ናቸው። ለጸጉርም ሆነ የፊታችሁ ክሬምን ብትሰሩ በጣም አሪፍ ነው። ለምን ቫይታሚን ነው እንጂ ያላቸው ኬሚካል ስለማንጨምርባቸው ማለት ነው። ስለዚህ ዛሬ ለጸጉራችሁ ለሚሳሳባችሁ እና ለሚበጣጠስባችሁ መፍትሄ የሚሆንላችሁ በቤታችሁ ውስጥ የምታዘጋጁት ውህድ ይዤላችሁ መጥቻለሁኝ። እንዴት እንደምናዘጋጅ ደግሞ አብረን የምናየው ይሆናል። ቪዲዮውን ላይክ እያደረጋችሁ አስተያየታችሁን በኮሜንት እያስቀመጣችሁ እናንተ ተጠቅማችሁ ደግሞ ያያችሁበትን ለውጡንም በኮሜንት እያሳወቃችሁ እንቀጥላለን ማለት ነው። በፊትም የሰሯቸው ቪዲዮ አሉ፣ እየገባችሁ እዩ። እውነት ለጸጉራችሁ እነዚህም ውህዶችን ከተጠቀማችሁ በጣም ብዙ ለውጥ ነው የምታዩበት ማለት ነው። እኔ እውነት ጸጉሬን እንደዚህ ያሳደገልኝ በቤት ውስጥ እየሰራሁ የተጠቀምኩት ውህር ነው እንጂ መጀመሪያ አረብ ሀገር እንደመጣሁ እንዴት እንደበጣጠሰልኝማ ተውት፣ ልነግራችሁ አልችልም ማለት ነው። እና አሁን ግን የምጠቀማቸው ውህዶች በጣም ብዙ ለውጥ አሳይተውኛል። እናንተም ተጠቀሙበት ማለት ነው። አሁን እንዴት እንደማዘጋጅ አብረን እንይ ማለት ነው። ለዛሬ ይዤላችሁ የመጣሁ እንግዲህ እነዚህን ሶስት አይነት ውህዶችን ነው የማሳያችሁ ማለት ነው። በባለፈ ከቅርንፉድል እና ከጥቁር ቅመም ወይም ደግሞ ጥቁር አዝሙድ ጋር እንዲሁም አብሽ ቀላቅዬ ነበር ያሳየኋችሁ። ዛሬ ደግሞ እነዚህን ውህዶች ነው የማሳያችሁ። እንደምታዩት እዚህ ላይ አራት አይነት ውህድ አዘጋጅቻለሁኝ። አንደኛው የኮኮናት ቅባት ነው። አንዳንዶቹ ግን የምግብ ዘይትም ይጠቀማሉ። እኔ ግን የኮኮናት ዘይት አብዛኛውን ጊዜ ይጠቀማለሁኝ። እኔ ዛሬ የምሰራ በኮኮናት ዘይት እነዚህን ቅርንፋድ ወይም ደግሞ ሚስማር ይሉታል በአረብኛ ማለት ነው። እንደዚህ አዘጋጅቻለሁ ማለት ነው። እናንተ የፈልጋችሁትን መጠን ያክል ማድረግ ትችላላችሁ። እኔ ያው ለአንድ ጊዜ ብቻ እናንተንም እያሳየው ለእኔም ለራሴ ለአንድ ጊዜ ብቻ ስለምጠቀም ይችን አርጊያለሁ ማለት ነው። ይህን ቅርንፉድ እንዲሁም ደግሞ ዝንጅብልም አለኝ እዚህ ላይ ደግሞ ይሄ ቅጠል ደግሞ ከምግብ ጋር ነው የሚጨምሩት እዚህ አረቦች ማለት ነው። ግን እውነት ለመናገር ትክክለኛ ስሙን አላውቀውም፣ ግን የሁላችሁም ይታውቁታላችሁ እናንተ ብዬ አስባለሁ። ስሙን ባታውቁትም እንደዚሁ ከምግብ ጋር ሲጨመር ታያላችሁ እና ታውቁታላችሁ ብዬ አስባለሁ። ይሄ ቅጠልም በጣም አሪፍ ነው ለጸጉራችሁ ለስላሴ። ዝንጅብሉ ደግሞ እንትን ነው ጸጉራችሁ ለሸሸባችሁ እና ለሳሳባችሁ ማለት ነው። ሳታበዙ በትንሹ ማለት ነው። ካበዛችሁት ግን እንትን ይልባችኋል። ከበዛችሁት የሆነ እንትን የማለት የማቃጠል ስሜት ስላለው ብዙም አታብዙት ማለት ነው። እኔ እዚህ ላይ በጣም እንትን ያልኩትን በባለፈም እንዳሳየኋችሁ ማለት ነው። እዚህ ላይ ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ማለት ነው ጨመርኩበት ማለት ነው። ግን እኔ ብቻውን ነበር ላሳያችሁ የፈለግኩትኝ። ግን አብሮ ቢሆን ደግሞ የበለጠ የጥቁር ቅመሙ ሽታም በጣም አሪፍ ነው የሚሆን ዘይቱ ማለት ነው። ብታስቀምጡት እንኳ
ለሶስት ለአራት ጊዜ አንድ ጊዜ ሰርታችሁ ማስቀመጥ ብትፈልጉ እንኳ በጣም አሪፍ ነው እና እኔ ትንሽ ጨመርኩበት። አሁን ይህንን እዚህ ጋር መፍጫ አዘጋጅቻለሁ፣ እፈጫለሁ ማለት ነው። ይህም ብረት ድስት ነው የምቀላቅልበት ማለት ነው። አሁን እፈጫለሁኝ። ከፈጭም በኋላ ደግሞ እንዴት እንደሆነ ይሄው ፈጭቻለሁኝ ማለት ነው። እንደምታዩት በጣም ድቅቅ አላረኩትም፣ ምክንያቱም ከዘይቱ ጋር እንዲጠለልኝ ስለምፈልግ ማለት ነው። ትንሽ ሸርከት አድርጌ ነው የፈጨሁት። ከዛ እዚህ ብረት ድስቱ ላይ ጨምራለሁኝ ዘይት ማለት ነው። እናንተ ግን የፈለጋችሁትን ዘይት መጠቀም ትችላላችሁ። ኦልዌይዝ ዘይት ይሆናል፣ ወይም ደግሞ የአቮካዶ ዘይት፣ ኮኮናት፣ የፈለጋችሁትን ማለት ነው። እንደዚህ ዘይቱን ጨምሬ የፈጨሁትን ደግሞ ጥቁር ቅመምና ሁሉንም ያዘጋጀሁትን ዝንጅብሉንም ቅርንፉዱንም ቀላቅዬ በዘይቱ ጥጀዋለሁ ማለት ነው። በጣም እንትን እንዳይልባችሁ እሳቱን ቅንስ ስታደርጉትና እንደዚህ እያመሰላችሁ እያዋሃዳችሁት ሞቅ እስከሚል ታቆዩታላችሁ ማለት ነው። እናንተ ከፈለጋችሁ ግን የምግብ ዘይትም ይጨምሩበታል፣ አንዳንዶቹ መጨመር ትችላላችሁ። እኔ ግን ያው ለፀጉር የሚመቸኝ ኮኮናቱ ስለሆነ አብዛኛውን ጊዜ እሱን ነው እየተጠቀምኩ ያለሁት ማለት ነው። እዚህ ላይ ይኸው የሞቅ እያለልኝ ነው። በደንብም ግን እስኪፈላ አታቆዩት። እኔ ትንሽ ነው ሞቅ እስከሚልኝ እዚህ እሳቱ ላይ ያረኩት ማለት ነው። በጣም አሪፍ ነው። ቅርንፉድ ለፀጉራችሁ፣ ዝንጅብል ለፀጉራችሁ ስር ማለት ነው። ፀጉራችሁ ስር ስሩን ስትቀቡት በጣም አሪፍ ነው። እንደምታዩት እንደዚህ ሆነልኝ ማለት ነው። እንደዚህ ኩርፍ እንዲል ነጩ እንዲወጣ የሚያደርገው ዝንጅብሉና ይሄ ያሳየኋችሁ ቅጠሉ ነው ማለት ነው። እና እንደዚህ ፈልቶልኛል። እስከሚ አውጥቼዋለሁኝ እስከሚቀዘቅዝ አቆየዋለሁ ማለት ነው። አቆየዋለሁ 15 ደቂቃ 20 ደቂቃ አቆየዋለሁኝ በደንብ ቅዝቅዝ ሲበልልኝ፣ ምክንያቱም ስቀባ ደግሞ እንዳያቃጥለኝ ማለት ነው። እንደዚህ ቅዝቅዝ ካለልኝ በኋላ እንደዚህ ታጠሉታላችሁ ማለት ነው። ግን በደንብ መቀዝቀዝ አለበት ስታጠሉም እንዳያቃጥላችሁ ማለት ነው። እዚህ ላይ ነጭ ስስ ጨርቅ አዘጋጅቼ አለሁኝ አጠለዋለሁ እዚህ ላይ ማለት ነው። እናንተ በወንፊትም ማጥለል ትችላላችሁ፣ ግን ይሄ በጣም አሪፍ ነው። ለምን እንትኑ እንዳይወጣ ያደርገዋል ማለት ነው። ዱቄቱ የጥቁር ቅመሙና የቅርንፋዱ እንዳይወጣ ዘይቱ ብቻ የምንፈልገው እኛ እዚህ ላይ አሁን ዘይቱ ነው ማለት ነው። ስለዚህ ዘይቱ ብቻ ተጨምቆ እንዲወጣልን ውፍር ብሎ ተጨምቆ ይወጣል ማለት ነው። ይሄው እንደምታዩት እዚህ ላይ እንደዚህ ጨምቄ ለስቀባ በሚመቸኝ እቃ አድርጌዋለሁኝ እኔ ማለት ነው። በጣም አሪፍ ነው። ተጠቀሙት። እንደዚህ አድርጋችሁ ፀጉራችሁ ስርስሩን እየከፈላችሁ የፀጉራችሁን ስርስሩን ተቀብታችሁ ከተቀባችሁ ደግሞ አንድ ሰዓት ወይም ደግሞ አንድ ሰዓት ተኩል እስከ ሁለት ሰዓት ባለው ላስቲክ ሽፉን አድርጋችሁ አቆዩት ማለት ነው። ይህን ተቀብታችሁ ግን ስትቀቡ ሁሉንም ቦታ አድርሳችሁ ለተወሰነ ለአስር ለአስራ አምስት ደቂቃ ያክል ፀጉራችሁን በደንብ ማስያዥ ማድረግ አለባችሁ ማለት ነው። ለፀጉራችሁ ማስያዥ በጣም ወሳኝ ነገር ነው እና ማስያዥ አድርጉት። ከጨረሳችሁ በኋላ ሽፉን አድርጋችሁ 30 ደቂቃ ወይም አንድ ሰዓት ከዛም በላይ እስከ አንድ ተኩልም ማቆየት ትችላላችሁ እና እንደዚህ አድርጋችሁ ተጠቀሙ። በጣም አሪፍ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ። እናንተ ሞክራችሁት አስተያየታችሁን በኮሜንት አስቀምጡልኝ።